ሰላም እግዚአብሔር ይብዛላችሁ ክቡራን አባቶቻችንና ወንድሞቻችን እንዲሁም እህቶቻችን በውጭ ዓለምም በሀገር ውስጥም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች የማህበረ ተዋሕዶ ኦርቶዶክስ አባላት ሁላችሁም አድሚኖችም ሁላችሁም አባላት በሙሉ ማህበራትም በሙሉ እንዴት አደራችሁ? መልካም አሁንም የዕለተ ማክሰኞ ወይም ሶስተኛው ቀን ሰሉስ ተብሎ ይጠራል። ሶስተኛው ቀን ያሉትን ነገሮች ደግሞ ነው የምንመለከተው። በእነዚህ ዕለት መድኃኒታችን ኢየሱስ ክርስቶስ ያው ያደረጋቸው ቅድም ማለት እያንዳንዱ ዕለታት በቤተ ክርስቲያን ዘንድ ዋጋ አላቸውና በዚህ ዕለት መድኃኒታችን ኢየሱስ ክርስቶስ ያደረጋቸው ታምራት አሉ። እንደኛው በማን ስልጣን በሚል ሰበብ የካይናት አለቆች ጌታችን የጠየቁበት ዕለት ነው። ያው ጌታችንም የመለሰው መልስ አለ። ከዚያ በኋላ በቤተ መቅደሱ ዙሪያ በዚህ ዕለት አስተምሯል። በቤታንያ የተቀበውም በዚህ ዕለት ነው ይላሉ ሊቃውንት አባቶቻችን። ዙሮ ዙሮ ያው በዚህ ዕለት ያው አንድ ስድስት የሚያክሉ ነገሮችን አድርጓል። ግን በተለያየ ቀን ቢሆንም በዕለተ ማክሰኞ ያው አንድ ስድስት የሚያክሉ ነገሮችን አከናውኗል። አንደኛ በማለዳ ወደ ኢየሩሳሌም ሲሄድ ደቀ መዛሙርቱ ጌታ የረገማትን በለስ እንደደረቀች አይተው ሲያደንቁ ስለ እምነት ትምህርት ሰጥቷቸዋል። እዚህ ቅድም በመግቢያችን ላይ ማለቴ በዕለተ ሰኑይ በገለጽነው ወንጌል በቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 20 ላይ እንደምንመለከተው ማለት ነው ሲያደንቁ ደቀ መዛሙርቱ ይሄን አይተው ይላል በለሲቱ በዕለተ ሰኑይ ወይም ሰኞ ዕለት ነው የተረገመችው እዛ ማለዳ በዚያ ሲያልፉ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ወደ ኢየሩሳሌም ሲሄድ ደቀ መዛሙርቱ የደረቀችውን በለስ አይተው የተረገመችውን በለስ አይተው የረገማት በለስ እንዴት እንደደረቀች አይተው ሲደነቁ ስለ እምነት ትምህርት እንደሰጣቸው ያመለክተናል። ይህንን ማርቆስና ማቴዎስ ነው የመዘገቡት። ምን ይላል? የማቴዎስ ወንጌል ምዕራፍ 21 ቁጥር 20 ላይ ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም መልሶ እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በበለሲቱ እንደሆነባት ወይም በለሲቱ እንደደረቀችሁ ብቻ አታደርጉም። ነገር ግን ይህን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ይህን ለነሱ ስለ ሃይማኖት ጽናት ሃይማኖታችሁ የጠነከረ ቢሆን እንደዚህ ጸበለቷን ብቻ ማድረግ አይደለም ተራራውን ማፍለስ ትችላላችሁ፣ ወንዞችን ከቦታ ቦታ ማፍለስ ትችላላችሁ፣ አምናችሁ የምትለምኑትን ሁሉ ትቀበላላችሁ ብሎ እምነት ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዷል፣ ከድንግል ማርያም ተወልዷል፣ ቅዱሳን ያማልዳሉ፣ መላእክት ይራዳሉ ብቻ ማመን እንዳልሆነ ይልቁንም አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። የምንለምነው ሁሉ በእምነት ከሆነ ይደረግልኛል በማለት ብናምን የምንቀበል መሆኑን ስለ ሃይማኖት ጽናት አስተምሯል። ቅዱስ ማርቆስም ቅድም እንዳልኩት በማርቆስ 11 ቁጥር 20 ላይ በዚሁ በተመሳሳይ መልኩ የተናገረውን እናያለን። 11 20 ላይ ምን ይላል ቅዱስ ማርቆስ? እንደው ማለዳ ሲያልፍ ይላል በለሲቱ ከስሯ ደርቃ አይዋል። ማለዳ ሲያልፉ
ማለዳ ሲያልፉ በለሲቱን ከስሯ እና ሐዋርያት ናቸው ማለዳ ከቢታንያ ወደዛ ወደ ኢያሪኮ ሲያልፉ በለሲቱን ከስሯ ደርቅ አዩዋት። ጴጥሮስን ትዝ ብሎት መምህር ወይ እነሆ የረገምካት በለስ ደርቅ አለች አለው። መድኃኒታችን ኢየሱስ ክርስቶስና ደቀ መዛሙርቱ አብረው ነበር ያልፍ የነበረው ነው የሚለው ይሄ ቅዱስ ማርቆስ። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ እመኑ በእግዚአብሔር እመኑ። እውነት እላችኋለሁ ማንም ያለው ነገር እንደሚደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል። ለጸሎት በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲልላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት እያለ አስተማራቸው ነው የሚለን። አንደኛው ይሄ ነው እንግዲህ። ሁላችንም ንስሐ ስንገባም ፍጹም ከኃጢአቴ ንጹህ እሆናለሁ፣ ስንመጸውትም ፍጹም በረከትን አገኛለሁ፣ ስንጸልይም ፍጹም የጸሎቴ ምላሽ አገኛለሁ ብለን ማለት እንዳለብን በዚያ አስረዳ። ስለዚህ በማለዳ ወደዚያ ሲያልፉ ወይም አብረው ሲሄዱ የረገማትን በለስ እንደደረቀች አይተው ሲደነቁ ስለ እምነት ያው የእምነት ጽናት በሃይማኖት የሚጸለይ ጸሎት ምን አይነት ዋጋ ምን አይነት መልስ እንዳለው አስረዳቸው ነው የሚለው። ሌላው ሁለተኛው ወደ ኢየሩሳሌም ገብቶ በመቅደስ ሲመላለስ ለቀረቡለት የተለያዩ ጥያቄዎችን መልስ ሰጠ ነው የሚለን ቅዱስ ማቴዎስ የሚያስረዳን እንደዛ ነው። በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 23 ላይ ወደ መቅደስ ገብቶ ሲያስተምር የካህናት አለቆችና የሕዝብ ሹማምንት ወደ እርሱ ቀረቡና በምን ስልጣን እነዚህን ታደርጋለህ? ይህንን ስልጣን ማን ሰጠህ አሉት። በማን ስልጣን ነው ይህን ልታደርግ የቻልከው ብለው በለሲቱን ሲያደርቃት ያንን እነዚህም ላይ የተገለጹትን ታምራቶች ሁሉ ሲያደርግ ጠየቁት። እነሱ ሲጠይቁት የሚገርመው ነገር አሁን ለመዳን የሚጠየቅ ጥያቄ አለ፣ እነሱ ግን ለመጥፋት ነው የሚጠይቁት ጥያቄ ሁሉ። አንዳንድ ጊዜ መምህራን ሲያስተምሩ፣ ዘመናዊ መምህራን፣ ለመፈተን የሚጠየቅ ጥያቄ አለ፣ ለማወቅ የሚጠየቅ ጥያቄ አለ። እንደው ዝም ብሎ ገሌ ጠየቀ ገሌ ሲጠይቅ አየሁኝና ልጠይቅ እኔስ ማን ነኝ ብሎ ከማናንሽ የሚባል ጥያቄ አለ። እነሱ አሁን ወደ ቤተ መቅደስ ገብቶ ሲያስተምር የካህናት አለቆች በታምራቱና በትምህርቱ አምነው መዳን ሲገባቸው የሕዝብ ሽማግሌዎች ሁሉ እኮ ናቸው። እንደው በሽምግልና ይጸደቅ እናንተ ምን ይደረጋል? ጽድቅ በትልቅነት አደ አኮ በሲበት አላ በአእምሮ አደል የሚለው መጽሐፉ። በሽበት አይደለም እኮ የሚጸደቀው በማስተዋል እግዚአብሔርን በመፍራት ነው። እና የህዝቡ ወደ ቤተ መቅደስ ገብቶ ጳጳስ በመሆን መጽደቅ አይገኝም፣ ካህን በመሆን መጽደቅ፣ ኤጲስቆጶስ በመሆን ሌሎችም የማርጋት አሉ። እነሱም በመሆን አይደለም የሚጸደቀው፣ የካህናት አለቆችና አለቆችና የህዝብ ሽማግሌዎች ነው እያለ ያለው። ወደ እርሱ ቀረቡና በምን ስልጣን ነው ያሉት። እነዚህን ታደርጋለህ ይህንስ ስልጣን ማን ሰጠህ ነው ያሉት። በተሰጠው ጸጋ ወይም ደግሞ አምላክ ሆኖ መጥቶ እኛን ሊያድን መመላለሱን ቢያስቡና ቢያስተውሉ ኑሮ መልካም ነበር። ግን እሱ መለሰላቸው። ኢየሱስም መልሶ እኔ ደግሞ አንዲት ነገር እጠይቃችኋለሁ አላቸው። እናንተ ያችን ብትነግሩኝ እኔ ደግሞ እነዚህን በምን ስልጣን እንደማደርግ ነግራችኋለሁ አላቸው። ሁለት ጥያቄ ነው የዮሐንስ። አንድ ጥያቄ ጠየቃቸው። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው አላቸው። እነርሱም እርስ በርሳቸው ሲነጋገሩ ከሰማይ ብንል እንኪያስ ለምን አላመናችሁበትም ይለናል፣ ከሰው ግን ብንል ዮሐንስን ሁሉም እንደ ነቢይ ያዩታልና ሕዝቡን እንፈራለን ብለው አፋቸውን ይዘው ተመለሱ። ለዚህ ነው እናስተውል እንማር የምንለው። ጥያ ጥቅስ ይዘው መጡ። ጥቅስ መዞ አፋቸውን አስይዞ ያው መለሳቸው ማለት ነው። ጥቅስ ይዘው መጡ። ጥቅስ ይዘው የመጡትን በጥቅስ መለሳቸው እና ሁለተኛው ወደ ኢየሩሳሌም ገብቶ በመቅደስ ሲመላለስ ለቀረቡለት ጥያቄዎች እሱም ያው የተለያዩ ጥያቄዎችን መልስ
የሰጠበትን ነው የምንረዳው ማለት ነው። እሱን ነው የምንረዳው። ሌላው በሶስተኛ ደረጃ ጌታችን ራሱ ስለ ክርስቶስ ማንነት ጠይቋቸው መልስ አሳጥቷቸዋል። ደቀ መዛሙርቱን እንደምናውቀው በዚህ በማቴዎስ ወንጌል ምዕራፍ 22 ቁጥር 41 እስከ 46 ላይ ያለውን ስንመለከት በጣም የሚገርም ነገርን እናያለን። ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል ብሎ ጠይቋቸዋል። ምናልባት ይኸውን ከሕማማቱ ጋር ተያይዞ ቢሆንም በተለያዩ ጊዜያቶች የተደረጉትንም ጭምር ለማሰስ ያክል ነው። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ክርስቶስን ምን ይመስላችኋል? የማንስ ልጅ ነው ብሎ ስለ ሃይማኖት ነው ይህም ጠየቃቸው። ብዙዎቹ የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታዬ ጌታዬን፣ ጠላትህን ጠላቶችን የእግርህ መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታዬ ብሎ ይጠራዋል ብሎ እነሱን ያው መልስ አሳጥቷቸዋል፣ መፈናፈኛ አሳጥቷቸዋል። ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። እነሱ እንግዲህ የሚገርም ነገር የሩቅ ብእሲ ነው እያሉ ነበር ይህን ሁሉ መዘዝ የሚያመጡት። እሱ ግን ይህን የመሰለ ጥያቄ አንድም ቃልስ እንኳ የመለስለት ዘንድ የቻለ የለም። ከዚያ ቀን ጀምሮ ወደፊት ያው እነሱም ሊጠይቁት አልደፈሩም እና እነሱንም መልስ ያሳጣበት ዕለት ነው። ሌላው አራተኛው ጸሐፍት ፈሪሳውያን በግብዝነታቸው ምክንያት እነሱንም ገስጿቸዋል። ማቴዎስ 23 ቁጥር 1 እስከ 39፣ ማርቆስ 12 38 እስከ 40፣ ሉቃስም እንዲሁ በምዕራፍ 20 ቁጥር 45 እስከ 47 ድረስ መዝግበውታልና እነሱ ያው ተገስጸዋል። በግብዝነታቸው የሚያደርጉትን ነገር የሚያምኑት እምነት ለታይታ እንደሆነ መጠን እንደመሆኑ መጠን እሱ በዚያ ምክንያት ያው እነሱን ገስጿቸዋል ማለት ነው፣ ገስጿቸዋል። ስለዚህ እነዚህ ነገሮች ሁሉ ያደረገበት ዕለት ነው። የሚገርመው የድሃዋን መበለት ስጦታም ያደነቀበት ዕለት በአምስተኛ ደረጃ የምናየው ነው። የድሃዋን ስጦታ አደነቀ። እስኪ እንመልከተው። ማርቆስ 12 ቁጥር 41 ላይ ያለ ኃይለ ቃል ነው። ሌሎቹ ሁሉ ከሰጡት ባዕለ ጸጎች ከሰጡት ሁሉ የድሃዋን ስጦታ እንዳደነቀ የሚያመለክት ነው። ስለዚህ ምን ይላል? የማርቆስ ወንጌል ምዕራፍ 12 ቁጥር 41 ላይ ምን ይላል? የመበለቶች ቤት ጌታ ኢየሱስ ክርስቶስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገብ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበር። ሙዳይ ምጽዋት ተብሎ የተመዘገበ ወይም ዛሬ ተብሎ የሚጠራው ማለት ነው። ብዙ ባለጠጎች ብዙ ይጥሉ ነበር። አንዲትም ድሃ መበለት መጥታ አንድ ሳንቲም የሚያህሉ ሁለት ነሐስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይች ድሃ መበለት አብልጣ ጣለች፣ ሁሉ ከተረፋቸው ጥለዋልና። ይች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አለቻት ብሎ አደነቃት። በዚህ በሚገርም ሁኔታ በወንጌልም እንዲተጽፎ ለእኛም ትምህርት እንዲሆን የተናገረበት ቀን ይሁ ለተእሰሉስ ወይም ደግሞ ማክሰኞ ነው ማለት ነው። በስድስተኛ ደረጃ ስለ ዳግም ምጻቱም ሰፊ ትምህርት የሰጠበት በደብረ ዘይት ላይ የሰጠበት ዕለት ዕለተ ማክሰኞ እንደነበረ ይገለጣል። ዕለተ ማክሰኞ እንደሆነ ይነገራል ማለት ነው። በአብዛኛው ግን በዕለተ ማክሰኞ አሁን ሕማማቱ ላይ በአትኩሮት ያየናቸው በማን ስልጣን በምን ሰበብ ይህን እነዚህን ታምራት ታደርጋለህ ብለው ፈሪሳውያን ሽማግሎች ሁሉ ቀርበው ጠየቁት።
እሱም ያው ጥያቄውን በጥያቄ መለሰላቸው። ዛ በኋላ በመቅደሱ የነበረውን የኃጢአት ክምር ሁሉ ልክ ቅድም እንዳልነው በቤተ መቅደሱ ዙሪያ የኃጢአት ክምር ነበረ፣ እሱን አፈራርሶ ነበር። ከዚያ በኋላ እንደገና በቤተ መቅደሱ ደግሞ ሰፋ ያለ ትምህርትን ቢያምኑም ባያምኑም የሰጠባት ዕለት ዕለተ ሰሉስ ወይም ዕለተ ማክሰኞ ትባላለች ማለት ነው። ስለዚህ እነዚህን ታላላቅ ነገሮች አድርጓል ማለት ነው መድኃኒታችን ኢየሱስ ክርስቶስ። እና በዕለተ ሰሉስ እነዚህን ነው የምንመለከተ ያየነው ማለት ነው። በአጠቃላይ እንደው ለማስታወስ ያህል በማለዳ ወደ ኢየሩሳሌም ሲሄድ ደቀ መዛሙርቱ ጌታ የረገማትን በለስ እንደደረቀች አይተው ሲያደንቁ ስለ እምነት ትምህርት ሰጣቸው። ማቴዎስ 21 20 እስከ 22 ማርቆስ 11 20 እስከ 26 እንደተመዘገበው ማለት ነው። ወደ ኢየሩሳሌም ገብቶ በመቅደስ ሲመላለስ ለቀረቡለት የተለያዩ ጥያቄዎች መልስን ሰጠ። ማቴዎስ 21 23 እስከ 23 እስከ 24 ወይም ደግሞ 22 40 እንደተገለጸው ማርቆስ 11 27 ቁጥር 12 እስከ 34 ድረስ ሉቃስ 21 እስከ 40 ድረስ የተገለጹት እነዚህን የሚያትቱ ናቸው። እዛ ሶስተኛ ጌታ ራሱን ስለ ክርስቶስ ማንነት ጠይቋቸው መልስ አሳጣቸው። አራተኛ ጸሐፍት ፈሪሳውያንን በግብዝነታቸው ምክንያት ገሰጻቸው። የድሃዋን መበለት ስጦታ አደነቀ። ስለ ዳግም ምጽአትም በሰፊው ትምህርት የሰጠው በዚሁ በዕለተ ሰሉስ እንደነበረ ይነገራል። በሕማማቱ ግን በብዛት እንትን የሚሉት በማን ስልጣን ሲሉ ያው እሱም ጥያቄውን በጥያቄ መልሶላቸዋል። ቅድም እንዳየ ነው የዮሐንስ ጥምቀት ከሰማይ ወይስ ከምድር ብሎ ጠይቋቸዋል። በቤተ መቅደስም ዙሪያ ትምህርት ወንጌል ወይም የሃይማኖት ትምህርት ሰጥቷቸዋል። በዕለተ ሰሉስ እነዚህን ነገሮች አድርጓል ነው። ስለዚህ ዕለተ ረቡዕ ይቀጥላል። ይቆየን ዕለተ ሰሉስ።